ወልድ ወመንፈስ ቅዱስ አዶ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ጸጋ እግዚአብሔር ምሕረት በእግዚአብሔር ቸርነት ተደግፋችሁ የንቀን ይህን ጊዜ ያያችሁ ቸሩ ጌታ ማሪው ጌታ ይቅርባዩ ደጋፊው ጌታ ቀን ዘመን የሰጣችሁ ቤተሰቦቼ በጌታችን በኢየሱስ ክርስቶስ የተወደዳችሁ በመስቀሉ ደም የተገዛችሁ የተዋጃችሁ ብሩካን ሁላችሁንም እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ይባርካችሁ ከክፉ ሁሉ ይጠብቃችሁ። ቤተሰቦቼ እንግዲህ ወደ ዛሬ ትምህርት ከመግባቴ በፊት ወደዚህ ቻናል ከመጣችሁ ቤተሰብ መሆን ይገባችኋል። ለአጋጣሚ የምታዩት ትምህርት መሆን የለበትም። ስለዚህ ሰብስክራይብ የሚለውንና የደወል ምልክቱ ላይ ኦል የሚለውን ይጫኑ። የምትማሩበትም ደግሞ ሰዎች እንዲታነጹበት አካፍሉ። ሁልጊዜ የመብራታችሁ ከእንቅብ ውስጥ መውጣት አለበት። መብራትን አብርቶ አልጋ ስር ወይም እንቅብ ስር የሚያስቀምጠው ማን ነው ይላል ጌታችን። እና ብዙ ኦርቶዶክሳውያን መብራትን እያበራን እንቅብ ስር ብናስቀምጥ ነን ምናካፍል አይደለንም። በቃ ራሳችን አዝንቀን ተገርመን ዝም ብለን ነው የምንቀመጠው። አንናገር፣ ለቤተሰቦቻችን ለጓዶቻችን አንናገር፣ ሰው እንዲሰማው እናድርግ። ዛሬ ሚዲያው ራሱ ምቹ ነው ይህን ለማካፈል። ከዚህ የተነሳ በቃ ብቻችንን በርተን ጠፍተን እንቀራለን ማለት ነው። ግን ዓለም እንዲበራ ከፍ ያለ ተራራ ላይ ማስቀመጥ አለብን። ትምህርቶቹ ጥሩ ከሆኑ ሁሉ እንዲሰማቸው ማድረግ፣ ማን እንደሚተርፍበት የማን ቤት እንደሚተርፍበት ማንም አያውቅም። በዚህ የተጋታችሁ እንድትበረቱ አደራ እላለሁ። እንግዲህ ትናንትና በጣም አስቸጋሪ ስለሆነው ወንድ ስለሚባለው ፍጥረት ወንድ ልጅ አንድ ሴት ለመገንዘብ ጊዜ እንደሚፈጅባት ብዙ ነገሮቻቸው እንደማይገጥም ከዚህ የተነሳ ሴት ልጅ በጣም እንደምትገረም አይተን ነበረ። ይቆም ነው እንቀጥላለን ብለን እንግዲህ የወንዶች ባህሪ፣ የወንዶች ማንነት፣ የወንዶች ፍላጎት፣ መሻት፣ ስሜት፣ አጠቃላይ አመለካከት ከሴቶች ጋር በጣም በተቃረነ መንገድ እንደሚሄድና የሁለት ተቃራኒ ጾታዎች ግንኙነት ማለት የተቃራኒ ባህሪያት፣ የተቃራኒ አመለካከቶች፣ የተቃራኒ አስተያየቶች፣ ምልከታዎች ጥምረት ነው እንግዲህ ፍቅር የሚባለው አብሮ መኖር ወይም መፋቀር። እነዚህ ሁለት ባህሪያት ተቀባብለው ሲኖሩ ነው ፍቅር የሚባለው ነገር የሚጀመረው። እንግዲህ እነዚህን ባህሪያት ስንቀበል ማስተካከል የሚገባን ነገርም አለ። አሁን እኛ ስለ ወንዶች የምናስበውና ወንዶች ጋር ያለውን በግልጽ ማወቅ አለብን። አሁን እሱን ነው በልዩነት የምናሳየው። ብዙ ጊዜ ሴቶች ሴቶቼ ምንድን ነው የሚመስላችሁ ወይም ወንዶች ቢሆኑላችሁ ደስ የሚላችሁ ነገር የመጀመሪያው እንዲያምኑንና ግልጽ እንዲሆኑን እንዲሆኑልን የምትፈልጉ ሴቶች ብዙ ጊዜ በቃ ወንዱ እንዲያምናችሁ ትፈልጋላችሁ። ደግሞ ግልጽ እንዲሆንላችሁ ለሁሉም ነገር ዘርዘር ያለ መረጃ እንዲሰጣችሁ ትፈልጋላችሁ። አብዛኛው ከወንድ ጋር የምትጋጩት ግልጽ ባለመሆኑ ነው፣ ባለማመኑ። በተለይ ደግሞ ግልጽ ባለመሆኑ። ስለዚህ አሁን እናንተ ይህን ወንድ ባል ለማድረግ ወይም የፍቅር አጋር አድርጎ ለመቀጠል ግድ ግልጽ መሆን አለበት ብላችሁ የግዴታ መመዘኛ አስቀምጣችሁም ሊሆን ይችላል። ግን የሚያሳዝኑ ነገር ልንገራችሁ፣ የወንዶች ባህሪ ግን ራሳቸውን የመከላከልና የመጠራጠር ባህሪ የሚያጠቃቸው ናቸው። ግልጽ ይሁን ስትል የበለጠ ራሱን የመክደንና የመከላከል ወደ ውስጥ የማፈግፈግ ነገር ታይበታለች። በምንም መንገድ ግልጽ ልታደርገው አትችልም። በሽማግሌ ምክር፣ በጓደኛ ምክር እና ቁጭ ብለን እንወያይ፣ በዚህ ጉዳይ ላይ እንነጋገር ብለሽ አስቀምጠሽ እባክህ ግልጽውን ብትይው የበለጠ ምን እየሆነ ይመጣል? ወደ ውስጥ እየሄደ እየተደበቀ ይመጣል። ስለዚህ ግልጽነት አንቺ የምትፈልጊው እንጂ ወንዱ ግን ያለው አይደለም። መጠራጠር ደግሞ መጠራጠር ቁንጅናሽን፣ ውበትሽን፣ መልክሽን፣ ደምግባትሽን እያዩ በቃ ሊጠራጠሩ ይችላሉ። ከማጋነች ማን ወዷታል? የማን ቀልብ? ለምን ወንዶች መልክና ውበት እንደሚሰባቸው ስለሚያውቁ በአንቺ በቆንጆዋ ጓደኛው ሚስቱ ፍርሃት ይኖርበታል። ሌላ የሚያያት ወንድ ይወስዳታል የሚል ፍርሃት ይኖርበታል። ከዚህ ጋር የተገናኙ ወቀሳዎች፣ ጥርጣሬዎች፣ አንዳንድ ነገሮች ያነሳል። እንዲያን ነገር ተገቢ ነው ብዬ አላምንም። እግዚአብሔር ልጆች ተማምነው መኖር አለባቸው። እግዚአብሔር ቃል ፍቅር ያምናለው የሚለው የትም ሜዳ በሰላም ትምጣ፣ እሱም የትም ሜዶ ይምጣ፣ ልከተልህ፣ ላጥምድህ፣ ካሜራ ልጠምብህ፣ ሰላይ ኤጀንት ከፍዬ ላስጠናህ የሚባል ሳይንስ የለውም። ይሄ ፍቅር መተማመን ነው በቃ። ግን
አሁን የብዙ ወንዶች ባህሪ ግን አሁን እንደምንለው ራሳቸውን የመከላከልና መጣራጣስ ላይ ያተኮረ ነው። ሁለተኛው ሴቶች ከወንዶች የምትጠብቁት ነገር ስሜታቸው እንዲገልጹ ምን ይሰማሃል? ምን ተሰማህ? ምን ሆንክ? ንገረኝ። እንዴ ማለት ያቀያቸው በተለያየ ኩርፎ ተሳሽቶ ቀረብሎት ተናዶ ካገኙት መጀመሪያ የሚያረጉት ምን ሆነሃል ንገረኝ። ስሜቱን እንዲናገር ለምን እናንተ እንደዛ ስለሆናችሁ ነው። ስሜታችሁን ትናገራላችሁ ከፍቷችሁም ሆነ በግድ ፊታችሁ ይናገራል። እንባችሁ ባንድ የማችሁ ድብ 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 ይላል። በቃ እናንተ እንደዚህ ናችሁ። ስሜታችሁን ለመናገር ተናገራችሁ ፎይ ለማለት በቃ እናንተ እንደዚህ ናችሁ። እና ግን አንዳንድ ሴቶች ወንድም እንደዚህ ሆነ ይመስላቸዋል። እንደዚህ ሆነ አለበት ብለው ያምናሉ። ሴት ልጅ ጺም ታውጣ ብሎ ወንድ ልጅ እንደመጠየቅ ማለት ነው። ወንድ ግን እንደዚህ ስሜቱን በየጊዜው እንዲናገር መጠበቅ በጣም የማይሆን ነገር። ወንዶቹ ጋር ያለው እውነት ደግሞ እናንተ ከምታስቡት በተለየ ነው። ስሜታቸውን በመደበቅ ጀግኖች መሆን ይፈልጋሉ። እንፈልጋለን ያውም ለምን ከምንወዳት ወይም ከምናገባት ሴት ጋርማ እንደውም አልሞክረው እንደው ስሜትን መደበቅ የጀግንነትና የወንድነት ምልክት ነው ብለን ነው የምናምነው። ስለዚህ እኛ ምናምነው እምነታችንን ምንድን ነው የምላችሁ፣ ወንዶች የሚያምኑበትን እምነታቸውን፣ ይሄ የሚመኩበትን ግትርነታቸውን፣ አልናገርባይነታቸውን ልታሸነፉ የምትችሉበት ምንም ነገር የለም። መቀበል መቀበል፣ በቃ አልናገር ካለ ምን ያስፈልጋል? መጨነቅ ሀሰል የሆነ በቃ ኑሮ ላይ የሚያወሳስብ ችግር የሚያመጣ ነገር ብሰሙት ምን ጥቅም አለ? አለመስማት ነው መገላገል። በቃ ይሄ እንግዲህ ሁለተኛው ነገር ነው። ሴቶች ብዙ ጊዜ በጣም የሚያዝናናኝና የሚያስገርመኝን ነገር ነው መግራችሁ ቶቼ፣ ደካማ ጎናውን ይፋ እንዲያወጣ ትፈልጋላችሁ። ወንዱ ይህ አንዳንድ አውቄ ባለው ጨዋታ ትጫወታላችሁ። አንተ እንደዚህ ነህ፣ እንዲህ ነህ፣ እንዲህ ነህ፣ ደካማ ጎና አለው ብላችሁ የምታስቡትን እንዳወቃችሁበት ለመናገር በዛም ኩራት ይሰማችኋል። በቃ የምታውቁት ሰው እንደሆነ ነው የሚሰማችሁ። በተቃራኒ ደግሞ ወንዱ ጠንካራና የማይደፈር መስሎ መታየትን ይፈልጋል። ጭንብል ይለብሳል። እናንተ ደካማ ጎን አውቃችኋል፣ እሱ ግን ጠንካራ ለመሆን ነው የሚሞክረው። ይሄ በጣም አስገራሚው ነገር። አካሉ ወንድ ልጅ አካላዊ ጥንካሬ ያለው፣ ሴት ልጅ ደግሞ መንፈሳዊ ጥንካሬ ያላት። ይህ የውስጥን ጫና በመቋቋም ሴትን የሚያክል የለም። ወንድ በጣም ከባድና ስስ ስሜት ነው ያለው፣ በፊዚካሊ ግን በጣም ጠንካራ ነው ወንድ ልጅ። ስለዚህ በዚህ በአቋሙ ውስጥ ማንነቱን፣ ስስ ስሜቱን፣ የተጎዳበት ነገር ለመደበቅ ሲሞክር አውቄ ባለው በቃ አውጣው ተናገረው ምናምን ብለን እንደያዝ ነው ድብብቆች ስንጫወት ታይተሃል ብለን እንደምንለው አይነት ጨዋታ እንጫወታለን። አቆሙ ሁሉ ሰነጫወት። ምክንያቱም ወንዳችሁ አብራችሁ ያለው ሰውዬ ጠንካራና የማይደፍር መስሎ መታየት የሚፈልግ በእናንተ ፊት ጀግና መስሎ መታየት የሚፈልግ መሆኑን እወቁ። ምታተፉት ትርፍ የለም። ያን ሰው ያ ጀግና ነኝ ብሎ የሚያስበው ሰው አንተ ተራ ወታደር ነው ብላችሁ ብትሉት ምንም ትርፍ የለው። ፍቅርን ስለመገንባት የምናወራ ከሆነ ስብናው መደገፍ ያስፈልጋል። እሱ አንቺ መደገፍ እንደሚገባው። ብዙ ጊዜ ሴቶች ሌላው አብረን ስንሆን እንደ ቢሆን ብትሉት ወንዶች ተባብሮ ቢሰሩ ከሚስት ጋር ከሴት ጋር ከምን ጋር ተባብሮ መስራትን በጣም እናንተ ትወዳላችሁ። ወንዶች ደግሞ ተወዳድረው መስራትን ነው የሚወዱት። ማሸነፍ፣ ውድድር፣ ውድድር ነፍሳቸው ነው። ኳስ ጨዋታ ምናምን እንደዚህ ስፖርት የሚወዱት ተወዳዳሪ ስነ ልቦና ስላላቸው፣ በስራቸው በኑሯቸው ተወዳዳሪ ናቸው። ከሚፎካከሩ ይልቅ መወዳደርን ይወዳሉ። ለምሳሌ ከድሮ ጓደኛሽ ጋር አንድ አጋጣሚ በአንድ ስራ ጉዳይ አብረው ቢሆኑና ቢገናኙ ሰላም ሆነው በፍቅር አያወሩ። ተለያይተዋል እኮ አንቺና የድሮ ጓደኛሽ ተለያይታችኋል። እሱ ትዳር ይዞ ሊሆን ይችላል፣ ምናልባት አይታወቅም። አሁን ካለው ባልሽ ጋር ግን ሲገናኝ ይፎካከራል።
እርስ በርሳቸው ይፈላልጋሉ። እንደዚህ አይነት ዝንባሌ ወንዶች ላይ እንደሚታይ መቀበል አለብሽ። ሌላው እናንተ ብዙ ጊዜ ወደ ውስጥ ማየት ትወዳላችሁ ሴቶች፣ ውስጣዊን ዓለም በደንብ ታውቃላችሁ። ስሜት፣ ፍቅር፣ ትግስት ምናምን ብዙ ነገሮቻችሁ እናንተ ውስጣዊ ስሜታዊ የሆኑ ነገሮች ላይ፣ ስሜት ተኮር የሆኑ ጉዳዮች ላይ ጠንካራ እውቀት አላችሁ። ወንድ ደግሞ ውጭን ማወቅ ነው የሚፈልገው። ፖለቲካ፣ የስፖርት ውድድር፣ የሆነ ነገር እንትን ውድድር፣ እንዲህ ውጫዊ ሁኔታ ላይ መቆየት ይፈልጋል። እናንተ ምን የምትፈልጋላችሁ ከወንዱ ውስጣዊ ነገር ላይ እንዲያተኩር። እሱ ግን እንደዛ አይደል፣ ውጫዊ በውስጣዊ ነገር እናንተ አተኩሩ፣ በውጫዊ ነገር እሱ ያተኩር። ሁለቱም ያስፈልጋል። ለምሳሌ የብር ለውጥ እንደተደረገ ዜና ባትሰሚ አጣቂም ነበር። ዜና የሚሰማው ባልሽ ግን ይሄን አውቆ ይነግርሻል። ጥቅም ነው። ሁሌ ስሜትን ብቻ አይደለም ቲቪ መስማት ያስፈልጋል፣ ሬዲዮ መስማት ያስፈልጋል። መስማት ካልተደርሽ ደግሞ ቢያንስ የሚሰማ ጆሮ ያለው ባል ሊሰጥሽ ያስፈልጋል። እና እንደዚህ አይነት ነገር ይታይባቸዋል። ሴቶች ብዙ ጊዜ ምንድን ነው የሚታይባችሁ? ለወንዶች እንደምታስፈልጉ እንዲያውቁ ትፈልጋላችሁ። በተቻለ መጠን አስፈልግሃለሁ፣ እኔ ምን ላድርግልህ፣ ምን ልርዳ፣ ምን ሊሆንልህ ምናምን ስትሉ እንደምታስፈልጉትና ትረቱ እንደምትፈልጉ ስትነግሩት፣ በተቃራኒ ደግሞ እሱ የሚያስበው ደግሞ በተቃራኒ ነው። ነፃነት ይፈልጋል። ብቻዬን ተይኝ፣ ብቻዬን ተይኝ ነው የሚልሽ። ነፃነት፣ ብቸኝነት። ብቻቸውን ሲሆኑ ነፃነት ይሰማቸዋል። ነፃነት ደግሞ የውስጥ ኤነርጂያቸውን እንዲያወጡ ያደርጋቸዋል። በዚህ ምክንያት ቅራኔ ይፈጠራል። ልትረዳ አትፈልግም፣ የኔን አጋርነት አትፈልግም፣ በትወደኝ ትቀበለኝ ነበር ብለሽ ደግሞ አንቺ ብሌላ ነገር አገናኝ ትፈጣቢ ትችላለች። ግን ሞኝነት፣ ወንድሽን አለመገንዘብ ነው። ልርዳው ልርዳው የሚለው ስሜትሽን ተቆጣጠሪና የተወሰነ ጊዜ ነፃነት ስጪው፣ ብቻውን ሆኖ እንዲያስብ። ይህን በጣም ማወቅ አለባችሁ እህቶች። ሌላው ወንዶች ስሜታቸውን በነፃነት እንዲለቁ ነው የምንፈልገው። በነፃነት በቃ በሁሉም ነገር በሁሉም። ወንዶች ደግሞ ስሜታቸውን የበለጠ መያዝና መቆጣጠር ነው የሚፈልጉት። ስሜቱን የሚለቅ ወንድ ዝልክልክ ነው ብሎ ነው የሚያምኑት። ስለዚህ ባልሽን ወይም ፍቅረኛሽን ወደዚህ ነገር ለማምጣት ስትሰሪ አንቺ እንደምትጠብቂው እንዲሆን ከፈለግሽ ሞኝ ነሽ። እንደውም ትቶሽ ሊሄድ ይችላል። ጫና እያሳደርሽበት ሊሆን ይችላል። ሰው በተለካበት ምንድን ነው በተቃኘበት ቅኝ ሲዘምር ነው የሚያምረው። አምባሰል ተቃኝቶ ትዝታ ቢዘምር አይሆንም። በራሱ ስብዕና እግዚአብሔር በሰራለት ወንዳዊ ባህሪ የተቀረጸ ሰውዬ እንደ ሴት ማሰብ ማስገደድ አይሆንም። ወንዶችም ልክ እንደዚህ ነው። ሴቶች የሚያስቡትን ሀሳብ ወደ ራሳቸው ለማምጣት ሲሞክሩ እንደዛ ማለት ነው። አለቅኝቱ ሴቶቻቸውን በማዘመር ማስጨነቅ ነው ማለት ነው። እና እንግዲህ እነዚህን የወንዱ ባህሪዎች በደንብ መገንዘብ አለባቸው። አብራክ ስትኖሩ እንዴት እንደምታስታረቁት መንፈስ ቅዱስ ያሳያችኋል። አሁን በቃሉ በኩል በተማራችሁት በኩል በደንብ ይዩት፣ በደንብ መርምሩት። እግዚአብሔር ኑሯችሁን ይባርክ፣ ክፏችሁን አያሳየን። እያላችሁበት የክርስቶስ ሰላም ለእናንተ ይሁን። የእግዚአብሔር ቸርነት እናታችን የእመቤታችን በረከት ይደርብን። ሰላም ቆዩ። ቀሲስ አሸናፊ ገብረ ማርያም ነኝ።